ጨዋታዎች ከመለው ዓለም ከሀገር ሀገር እየዘለን ዓለምን ያካለን የየሀገሩን ጨዋታና ቁም ነገር መዳሰሳችንን ቀጥለናል ግን ከየት ብንጀምር ይሻላል ግድ የለም ከዚህ ቻስገራሚ የሙላና ስሩዲን ታሪክ ጀምር ያለኝ ነው አጭር ታሪክ ነበረች እኔ እንኳን ሳውጋት አሁን ላፕቶፕ ላይ ፈልጌ ሳገኛት ግን ለካነስ አስፍቼ ጽፈያታለሁና ይገርማል እናም ደግሞ እንዴት እንደምጥም ያው የራስን ነገር ማዳነቅ ባይሆንብኝ ለነገሩ መቼም የራስ ሲጥም አይደል ለሰው የሚቀርብ እንደዛ ነው እና በዚህን ጀምራ ከዚያ እንግዲህ ያው እንደ ለማዳችን ከሀገር ሀገር እንዘላለን ጨዋታ ብለን የታሪኳ መግቢያ ማውራትን ያመጣኝ ማውራት እዚህ ያመጣኝ ትላለች ምንድነው ደግሞ ይያላችሁ ጥሩ ማለዳ ሙላ ሶማለዳ ከዛሬ 50 ምናምን አመታት በፊት ነው ወዳጃችን ሙላና ስሩዲን እንያን የሚወዳቸውን የወዳጁን የገጣሚ ገብረ ክርስቶስ ደስታን ግጥሞች በቃሉ ያነበነበ ባንዲት ብራ ማለዳ አዲስ አበባ ዙሪያ ባለ ጫካው ሲንገላወድ አንድ ያልታሰበ ነገር አየ አጽም በራስ ቅላጽም መጀመሪያ ደነገጠ ጥቂት ቆይቶ ግን የማን ይሆን ሲላሰበ ለሀገሩ ሲዋጋ ወደቀ አርበኛ አጽም ይሆን ወይንስ ያን ሶላቱ የፋሽስት ወታደር ራስ ቅል ማወቅ አይቻለም አረንዲያውም በጊዜው አበውበቷ ስንቱም በሳንጃሙ ሻለቀች ቆንጆም ትሆን ይሆናል ወይም ያንዲት ምስኪን ኩበት ለቃሚ በቅርቡ በታሳሱ ግርግር የሞተም ያንዱ ደመከልብ ሊሆን ይችላል አለሙላ ሙላ በቀስታ የራስ ቅሉ አጠገብ ቁጥጥ አለና ራስ ቅሉን በእጁ አንስቶ እየደባበሰ ባንዳጅ ተመስጦ የገብሬን አጽም የተሰኘውን ግጥም አንቆራቆረ አጽም ማኔ ተኛኸው እንቅልፌ ደበተ ስጋህን ጥለኸው ምን ኖርሃል አንተ ንጉስ ኖርሃል ወይ ጌታ ወይ ቁርንጮ ለባሽ ለማኙ ከርታታ ሚኒስትር ደጃዝማች ወይም ፊታውራሪ ባለ ብዙ ገንዘብ አሽከራ አሳዳሪ ኖርሃል ወይ አንተ አጥንት ወላልቆ እንዴ ሻገተ ስራ ምን ነበረ ቤትህ የት ነበረ እርስት የት ቀረ የተመራመረ አዋቂ ፈላስፋ ብዙ መሰናክል ካለም ላይ ገፋ ሳትሆን አልቀረህም ጉድ ነው መልክ የለም ማነሽ ማናንተ ማናችሁናንተ ማነሽ በዘመንሽ የውበትም ቤት ሆነሽ የገዛሽው የወንዶችን ጉልበት በክንድሽ ያለቀው ወጣቱ ጎልማሳ የት ነው የወደቀው ምን ኖረሻል አንቺ ያጥንትሽና ሀገር እንጀት ተሸካሚ ወይ ኩበት ለቃሚ ወይ ልብስሽ ያደፈው ጥሪዋ ባላገር ወይም ሽቅርቅሩ አስቲ ተናገሪ ሽቶሽ የጎረፈው መንጭቶ ከፓሪ በወርቅና ባልማስ በሉል እንደሆነ ተጫውተሽ የሄድሽው ዝናሽ የገነነ እስቲ ተናገሪ ቋሚ አዳምጣል አንቺ ለመሆንሽ ምስክርሽ የታል ያሻል ምስክር ሞተ ስትቀበር ድንጋይ ላይ ተጽፎ የሚናገርል ምልክት የሚሰጥ አንተ ለመሆን ሐውልት የሚያቆይ ዘመድ ያስፈልጋል ከሌላው ለይቶ መንገደኛ እንዲያውቅ ቆሞ ተመልክቶ እገሌ ነው ብሎ ታሪክ የሚያወራ እንዲደነቅል ቀሪው አንተ ሥራ ተነስ አንተው ጥራ እጎን ከተኙት አጽሞች በጉድጓድ አለ ወይ ዘመድ የምታውቀው ጓድ ወዴት ነው አባባ የታለች እማዬ ጋሼ ወዴት ይሆን የትቀረች ትዬ ጠፍቷል ምልክቱ አጥንትና ስጋ ሲሰነባበቱ ከሙታን ማህበር በመዝገብ ገብተሃል ማንኛውም አጥንት አስክሬን ሆነሃል የሞት ጠባሳነ አስተዋሽ ሥራውን ከንቱ ነው የምትላው ወይ ፍጡር መሆን የተንቀራፈፈው እጅግሩ ሸንበቆ የተከፋፈለው ሰረሰሩ ለቆ ጥርሱ ያገጠጠ አይኑ የወለቀ ጎድኑ ተቆጥሮ ጅማቱ ያለቀ የተገጣጠመ የተሰራ ባጥንት ስጋ ወዝ የሌለው የሰው ዘር ምልክት ሆነ የተኛኸው የማትታወቀው ምን ኖርሃል አንተ ምንስ ነው ያመጣ ጥሎ ሄደ ከዚህ እንስማው ገድልህን ተናገረው እስቲ ሲል አጽሙ ማውራት ነው ያመጣኝ ሲል መለሰ ሙላ በደንጋጤ ልቡ ቀጥ ልትል ነበር አጽሙን በደንጋጤ ወረወረው ሙላ ደንጋጤው ትንሽ በረድ ሲልለት እንደገና ወደ አጽሙ ቀረብ አለና ማን ነው እዚያ መጣ አለ ማውራት ነው ያመጣኝ ማውራት እዚያ መጣኝ አለ አጽሙ የሚናገር አጽም በጣም የሚገርም ነገር ነው አሁን እስቲን ማን ያምናል መቼም እንዲህ አይነት ነገር ሲያጋጥመው የሚደውለው ለኔ ነው ሊደውልልኝ በዚያውም አጽሙ ሲያወራ በሞባይል ቀርጾ ቪዲዮውን ዩቲዩብ ቲክቶክ ላይ ፖስት አድርጎ ሶሻል ሚዲያው ሊያጥለቀለቀው እጁን ኪሱ ከከተተ በኋላ ግን ሲያስበው ለካንስ ጊዜው 1950ዎቹ ውስጥ ነውና ገና ሞባይል መች መጣና በጣም አዝኖቶ ይሄን ጉድማ ጋዜጠኞች ሊሰሙ ይገባል አራራሳቸው ጃንሆይ ሰምቶ ጉድ ይበሉ ብሎ ወደ ቤተ መንግስቱ ሮጠ ቤተ መንግስት ከመድረሱ በፊት ግን ጃንሆይን ታማሚዎችን ጠይቀው ካሁን የካቲት 12 ከያኔው ቀዳማዊ ኃይለ ሥላሴ ሆስፒታል ሲወጡ አገኛቸው አንተ ወሮበላ ምንድነው እንዲምታለከልከው ጣላት የመጣ አቋስ መሰልከው
አሉት ጃንሆይ ሙላት አገባቸው ድርሱለት ብሎ እጅ ሲነሳ። ጃንሆይ ይሄ ከዚያም የሚበልጥ ጉዳይ ነው። የሚናገር ይራስ ክላግንጭ ያወራል የሚያወራ አጽም ጉድ ነው የሚያወራው ይገርሞታል። እኔማ በደንጋጤ ልቤ ቀጥልትል ነበር። ገርማዊነቱ ይሄን ጉድማ ባይኖ በበረቱ ላይ ይገባል አለ ሙላ። አንተስ ላታ ከመቼ ወዲህ ነው ይራስ ክላ የሚያወራው አሉ ጃንሆይ ቁጣ ብለው። ላይ ላይውን የተቆጡ ይመስሉ እንጂ ግን ውስጥ ውስጡና አንዳች ደስ የሚል የመደነቅ ስሜት ሽው ብሏቸዋል። ደግሞ እነት ቢሆንስ ሲሉ ተደነቁ። ምን ጉድ ይሆን ደግሞ ይሄ ራስ ቀለም ያወራው? ይሄ ነገር እነት ከሆነ ከማንም በፊት ጉዳዩ ላይ ይገባል። ከዚያ የታሳስ ግርግር ጉድ ያመለጡትስ ቢሆን አሁን በቅርቡ አይደል? የተባለው ነገር እነት ከሆነ ስለዚያም ጉዳይ የሚጎለጉለው ጉድ ሊኖር ይችላልና ከሁሉም ቀድሞ መሄዱ አይከፋም ሲሉ አሰቡ። የራሳቸውንስ ጉድ ቢያወራ ምን ይታወቃል? ቶሎ ሄዶ ማረጋጋት አይከፋም። ወቅቱ ይሁዳዴ ጾም ነው። የቅዳሴ ሰዓት ደርሷል። አቡኑ በዚህ ተራ ጉዳይ ሳቢያ ቅዳሴን ማስተጓጎል የሚቀበሉት ነገር አይደለም። ቢሆንም ጃንሆይ መሄድ ፈልገዋልና በሙላ መሪነት ወደሚናገሩ የራስ ቅል ጉዞ ሆነ። ቦታው ሲደርሱ ይሁንና ይሄ ራስ ቅል ነው ጃንሆይ አለ ሙላ። ይሁን ሳናገሩ ሲመልስልኝ ይሁን በጣም ጉድ እኮ ነው መቼም በጦቢያ ምድር መቼም እንዲህ አይነት ነገር ታይቶም ተሰምቶም አያውቅም ጃንሆይ። እስቲ ወሬን አቁም እንዴ ማለቂያ የሌለውን ያንተን እንቶፈንቶ ልንሰማ ነው የመጣነው ወይስ የራስ ቅሉን ንግግር ልንሰማ አሉ ጃንሆይ በንዴት ካባቸው ተርገፈገፈ። እንደው ሙላ ይሄ ያልከው ነገር ውሸት ይሁንና በመርህ እኔን አያርገኝ። ያንተው ራስ ቅል ነው ዛሬ ሲቆረጥ የሚያሽካካው ወሽካታ። ብቻ ውሸት ይሁንና እንተያያለን አስጠነቀቁ ጃንሆይ። ሁሉም ጸጥ አለ። ሙላ ወደ ራስ ቅሉ ቀረብ አለና ማን ነው ወደዚህ አመጣ አለ። ጸጥ ማን ነው ወደዚህ አመጣ ደገመ ጥያቄውን ሙላ። ዝም እንዴ ተናገር እንጂ ቀድም መልሰልኝልህ እንዴ ማን ነው ወደዚህ አመጣ ሙላ ጮኸ። ዝም ጭጭ ጃንሆይ አቡኑና ሚኒስትሮቻቸው ተያዩ። ሙላ በደንጋጤ ላቡ በጀርባው እየተንቆረቆረ ነው። እንዴ ምን አይነት ነገር ነው ተናገር እንጂ ታስበላኛለህ እንዴ ቀድም መልሰልኝ ነበርኩ ማን ነው ወደዚህ አመጣ ጮኸ ሙላ። ጃንሆይ በሽቀዋል። ቢሆንም ግን ፊታቸው ላይ አንዳችም ንዴትም ሆነ ብሽቀት አይታይም። ለጠባቂዎቻቸው በአይናቸው ጥቅሻ አንዳች ነገር ነግሯቸው ድንገት ወደ ኋላ ዞሮ በፈጣን እርምጃ አቡኑ ሚኒስትሮቻቸውና ጠባቂዎቻቸው ተከትሏቸው። እንዴ ተናገር እንጂ ምን ይዘጋሃል ማን ነው እዚህ አመጣ ራት ታስበላይ ፍሬንድ እንዴ ሼም ነው ቀድም እኮ ስጠይቅ መልሱ ጠፋ እንዴ እያለ ነው ሙላ። ወዲያው አንዱ ኮንጎ ሌላው ኮሪያ የዘመተ ሁለት የሰማይ ስባር የሚያካክሉ ክብር ዘበኞች መዳፎች የሙላን ትከሻ ይዘው ወደ ላይ አንጠለጠሉት። እንዴ አውርቷል እኮ ቀድም ስጠይቅ እኮ አውርቷል ወይኔ ተበላው ግን እኮ አውርቷል። ሁለቱ ክብር ዘበኞች ከጫካው ሲወጡ ከዚያ መዘዘኛ የራስ ቅል አጠገብ የሙላና ስሩዲንም የተቆረጠ ጭንቅላት እንደ ዘበት ወድቆ ነበር። ያልናገርም ብሎ የሙላን ጭንቅላት ያስቆረጠው መዘዘኛው የራስ ቅል ከግማይ ሰዓት በኋላ ግን ድንገት ድምጽ አውጥቶ አጠገቡ ያለውን የሙላን ጭንቅላት እንዲህ ሲል ጠየቀው። ለመሆኑ ማን ነው እዚህ አመጣ? ይሄኔ የሙላ ራስ ቅል ንዴቱ ዋጥ አድርጎ አይኖቹ ክፍት ክድን አሉና ባሳዛኝ ቅላጼ እንዲህ አለ። ማውራት እዚህ አመጣኝ። ያሳዝናል የሙላ ነገር። መቼ ምን ማድረግ እንችላለን? እስቲ ደግሞ ወደ ደቡብ አፍሪካ እንሂድና የወጣቱን ማንዴላ ገድል እንስማ። ጨዋታውን ያካፈሉን አንዳንድ የጆሃንስበርግ ነዋሪዎች ፕሮፌሰር ፒተርን ያየ ከማንዴላ ጋር አይሳፈጥም ብለውናል። ለመሆኑ ያኔ ወጣቱ ማንዴላና የፕሮፌሰር ፒተር ታሪክ ምን ይሆን? ምንድን ነው ነገሩ? እነሆ የማንዴላ ጨዋታ። ኔልሰን ማንዴላ ዩኒቨርሲቲው ሲገኝ እየተማረ ሳለ አንድ ፒተር የተባለ ነጭ ዩኒቨርሲቲ ፕሮፌሰር ጥምድ አድርጎ ይዞት ነበር። አንድ ቀን ፕሮፌሰሩ በዩኒቨርሲቲው የመመገቢያ አዳራሽ ምሳውን እየበላ ሳለ ማንዴላ ምሳውን ይዞ መጣና አጠገቡ ተቀመጠ። ፕሮፌሰሩ ማንዴላ አጠገቡ በመቀመጡ ተናዷል። እናም እንዲህ አለው፣ ሚስተር ማንዴላ አንድ ያልገባ ነገር አለ። አሳማና ወፍ እኮ አብረው ማዕድ አይቀርቡም። ይህኔ ማንዴላ ባለጌ ልጁን በእርጋታ እንደሚገስጽ ወላጅ ፕሮፌሰሩን ትክ ብሎ አየውና
ችግር የለውም ፕሮፌሰር በርሬ መሄድ ይችላልው አለና ሌላ ጠረጴዛ ላይ ሄዶ ተቀመጠ። በነደት ፊቱ በርበሬ መሰለው ፕሮፌሰር ማንዴላን መበቀል ፈልጓል። በቀጣዩ ቀን ክፍሉስ ፕሮፌሰሩ ማንዴላን እንዲያለው ሚስተር ማንዴላ መንገድ ላይ ጥበብና ገንዘብ የታጨቁባቸው ሁለት ከረጢቶች ብታገኝና አንዱን ብቻ መውሰድ ብትችል የትኛውን ትወስዳለህ? ያለምንም ማቅማማት ማንዴላ መለሰ። ገንዘቡን ነው ምን ጥርጥራለሁ። ይሄኔ ፕሮፌሰር ፒተር በንቀት ማንዴላን ያያየው ታሳዝናለህ አለው። እኔ አንተም ቦን ግን ጥበብን ነበር መውሰደው። ምንም አያሳዝንም አለው ማንዴላ ተከሻውን በምን አገባኝ ሰብቆ። ሁሉም እኮ የሚወስደው የሌለውን ነው። ፕሮፌሰር ፒተር በንዴት ጦፈ። የተማሪዎች የፈተና ወረቀት ታርሞ ሲመለስ ፕሮፌሰሩ የማንዴላን የፈተና ወረቀት ሳይያርም ተራ የሚል ቃል ብቻ ጽፎ መለሰለት። ማንዴላ የፈተና ወረቀቱ ላይ ተጻፈውን ካየ በኋላ ወዲያ ወደ ፕሮፌሰሩ ሄዶ እንዲያለው፣ ፕሮፌሰር የፈተና ወረቀቴን ሳይያርሙ ስሞትም ብቻ ጽፎ ለምን እንደመለሱልኝ ሊነግሩኝ ይችላሉ? አሁን ደግሞ እስቲ ከአፍሪካ እንወጣና ወደ ኢየሩሳሌም እንሂድ። በጊዜም ወደ ኋላ 3000 ዓመታት እንጓዛለን። አሁን በጠቢቡ ሰለሞን ዘመን ያለነው ኢየሩሳሌም ውስጥ መልአከ ሞት ሰውየውና ጠቢቡ ነቢይ ሰለሞን የምትለውን ይቺን ድንቅ ታሪክ ያገኘዋት ከሩሚ ትረካዎች ውስጥ ነው፣ በሜቭላና ጃላሉዲን ሩሚ ተረኮች ውስጥ። ጠቢቡ ነቢይ ሰለሞን በየቀኑ ችሎት እየተቀመጠ የሕዝቡን አቤቱታ ይሰማል፣ ብልህ ፍርዱንም ይሰጣል። አንድ ቀን እንዲሁ አቤቱታ እየሰማ ሳለ አንድ በጣም የተረበሸ ሰው ችሎቱ ወደሚካሄድበት የቤተ መንግሥቱ እልፍኝ በጥድፊያ ዘው ብሎ ገባ። የሰውየውን ክፉኛ መረበሽ ያስተዋለው ሰለሞን ሰውየውን ጠራው። ሰውየው ወዲያው በመጠራቱ ተደስቶ ሰለሞን እግር ስር ተደፋ። ምንድን ነው እንዲያስከፋና የረበሸ ወገኔ? አለ ሰለሞን ሰውየውን በታላቅ ርኅራህ እያየው። ጌታዬ፣ የሞት መልአክ! አዎ የሞት መልአክ ነው። ከደቂቃዎች በፊት መንገድ ሳቋርጥ አየሁት። እንዴት ያስፈራል! አትያዩ የፈጣሪ አለ። በንቀት ሲገላምጠኝ በድንጋጤ ልቤ ቀጥ ልትል ምንም አልቀራት፣ አለ ሰውየው በትውስታው እየራደ። መልአከ ሞት አዝራኤል እንደሆነ ትእዛዙን ከፈጣሪ ተቀብሎ የሚፈጽም ከሥራው ዝንፍ የማይል ትጉ መልአክ መሆኑን ነው የምናውቀው፣ አለ ጠቢቡ ነቢይ። ለመሆኑ ምን እንዳደርግልህ ነው የምትፈልገው? ጠየቀው ሰውየውን። ደጉ ንጉሥ ሆይ፣ ሕይወቴ በእጆ ናት። እባክዎን ንፋስን እዘዙልኝና ወደ ህንድ አገር ይዞኝ ይሂድ። ከሞት መልአኩ አዝራኤል ቁጣ ላምልጥ፣ ተማጸነ በፍርሃት የራደው ሰው። ወዲያው ሰለሞን የምሥራቅ ንፋስን ሰውየውን ወደ ህንድ ይዞት እንዲሄድ አዘዘው። ሰለሞንም የሕዝቡን አቤቱታ፣ ክስና ቅሬታ ወደ መስማቱ ተመለሰ። በቀጣዩ ቀን ሰለሞን ችሎት ወደሚካሄድበት እልፍኝ ሲያመራ መልአከ ሞትን ከሰው መሃል አየው። በምልክት ጠራውና ሲመጣ ምነው አዝራኤል? አለው ሰለሞን። ምንድነው ይህን ያክል ሰውን ማስደንበር? ትናንትና አንድ ሰውዬን በክፉ አተያይተኸው ሰውየው ደንብሮ ቤተሰቡን ቤት ንብረቱን ጣጥሎ ከሀገር ብን ብሎ ጠፋ። እንደው ምን ቢያጠፋ ነው እንዲያስደነገጥከው? ጌታዬ፣ እኔ መቼ አስደነገጥኩትና? አለ አዝራኤል። ፈጽሞ በጭራሽ ላስደነግጠው አስቤ አይደለም። እኔ እኮ ገርሞኝ ነው ትክ ብዬ ያየሁት። ፈጣሪ የዚህን ምስኪን ሰው ነፍስ ከህንድ አገር ይዤ እንድመጣ አዞኝ ነበር ትናንትና። አጅሬን ግን እዚህ ሳየው ይህ ሰውዬ እልፍ አላፍ ክንፍስ ቢኖረው እንዴት ብሎ ነው ከኢየሩሳሌም በአንድ ቀን ህንድ የሚደርሰው ብዬ ግርም ብሎኝ እኮ ነው ያየሁት። መች ላስደነግጠው አስቤ? በጭራሽ። እረ ለመሆኑ በሕይወት ውስጥ ያሉ ነገሮችን በፍላጎትና በመስገብገብ ዐይን ስታይ ከምን ለማምለጥ ይሆን የምትለፋ? ከራስ ከእግዜር እውን ይቻላልን? ይላል ሩሚ ታሪኩን ሲያጠናቅቅ። በቀጣይ የምንሄደው ደግሞ ወደ ግሪክ ነው። እዚያ የአማልክቱ ጨዋታ እየጠበቀን ነው። ወደ አውሮፓ ከመሻገራችን በፊት ግን አንድ የጠቢቡ ሰለሞንን ጨዋታ ብንጨምር ምን ይለናል? ምንም። ታሪኳን ያገኘኋት መንፈሳዊ ፈገግታ ከተሰኘችው የኤርምያስ ሁሴን ለወዳጆች የተበረከተች ቅመም የሆነች መድብል ነች። እንዲህ ትላለች። የሰለሞን ጥበብ። ንግሥት ሳባ ትፈትነው ዘንድ ወደ ንጉሥ ሰለሞን ዘንድ ገባች። እነዚህን ሁለት ቅርጫቶች ተመልከት፣ በአንዱ እውነተኛ በሌላው ሰው ሠራሽ አበባ አለባቸው፣ ብልህ ስለሆንክ እውነቱን ከሐሰቱ ለይልኝ በማለት ጠየቀች። ንጉሡ
بزيت إياك يتشجر مسلا عبابوچو لما ليت اسكاس چجرو درس يتمساسلو نبرو بجو عقج ان تدقفو كنفرون ينكس بزو عصبا يزيالت باتكل تو سفرايا ياچو نبوي تزالوت مسكوتو چون كفات سيلم ماغل غايو نعززا بمجمريا هلات نبوچ ودبيتو قبو ليلو چم قويتو تكتلو كلهم جن نجستيتو بك أني جوا ودي عز تشوك أرجع تامرنجي ودلي لو عليهم نجستويت ياكشن كنيك أدمو نبوتش مللا سولش مسلين يالات نجست سلامون كزيوم مدبل يتشين جوا تا جبال بلا تشونا وده غريك الناقرالن أستكاكل كوت يسمن ثامتوس أن كتمرت بيت سملاس الناتو من عند تمارت إيقالج لجوم ممهراتن موسى كجبس إسرائيل وين نزوسيوتا كيبهار درسه بزيك زيك تلاتو تشاچو لمدان النيچلو ودياونو يدل دي مهندس وچن باس چوكو يترانا جيزيو يمشيگا غريان دي سروا درگا اسرائيلو يانو گن كاي بحارن اندتشاگرو زور بلو بي ملكتو يگبس يانو تانك سيكت تلاچو ايو موسيم مينا دگن يهوني تاسي ملكت يطور اورو پلانوش بفتنات متو دل ديون بابوم بندي افرارسو تا درگنا اسرائيلو يانو نادان بلو نگرو نيالات ناتون بمدنك ماموش برغت استماري هندي بلون استمارو بلا بتطيقو لجو بتككل اندزي انكون ايدلم نغر گن ساتچو ينگرونين تاريك بنغرش اتامننين بي سلامنكون استكاكلكوت አሁን አውሮፓ ገብተናል ግሪክ ነው ያለነው አሁንም ከዚያቹ መድብል የፕሮሚቴስ ታሪክ ነው ፕሮሚቴስ በኦሎምፐስ ተራራ ከነበሩ 12 የግሪካ ማለክት አንዱ ነበር ግን ፕሮሚቴስ በከፊል አምላክ በከፊል ሰው ነበር ታዲያ ማለክቱ በሰውና በአለም አስተዳደር ላይ ያደርጉት በነበረው ተጽኖ ሁሌ ይከፋ ነበር በከፊል ጎኑ ሰው እንደመሆኑ መጠን የሰው ልጅ ስቃይና በካይ ምንጩ አማልክቱ መሆናቸውን ማለትም አማልክት ለሰው ልጅ የውቀት ፋናን እየሰጡ እንደሆነ አንድ ቀን የውቀት ሰጭነታቸውን ክዶ በእነሱ ላይ አመጽ እንደሚፈጠር በመረዳታቸው ብርሃንን ደብቀው የሰው ልጅ ከመይደርስበት ቦታ በመሰወራቸው የሰው ልጅ በዚች ምድር ብርሃንና ጫካ ዱርና ገደል ቁርና ሐሩር በድንቁርና ተጥሎ እንዲኖር ፈርደውበት ነበር ይሄ በአማልክቱ ጭካኔ በሰው ልጅ ላይ ተጣለው እጣና ክፉድል ወገናቸው በሆነው በፕሮሚቴስ ላይ ረህራ ያሳድሮበት ብርሃንን አማልክቱ ሰውረው ካስቀመጡበት ሰርቆ ይወስድና ለሰው ልጆች ይሰጣል። ይሄኔ ማናቸውም ነገር ብሩህና ግልጽ ሆኖ ታያቸው። የሰው ልጆች በፕሮሚቴስ አማካኝነት ባገኙት ብርሃን የውቀት ጥበብ ስልት ስለተገለጸላቸው ራሳቸውን ከገዛ ራሳቸው በተገኘ ዘዴ ወይም ህሊና ማስተዳደር ጀመሩ። የሰው ልጅ ዛሬ ስልጣኔና የስልጣኔ ፍሬ የሚላቸው ትሩፋቶች ሁሉ ያኔ ከፕሮሚቴስ ያገኙት የብርሃን ጸጋና መባ ነው። ፕሮሚቴስ ግን ለሰው ልጆች ብርሃን በመስጠቱ አማልክቱ ቀንተውና ተበሳይተው በብርቱ ስቃይ ቀጣ ዘንድ ሄርመለስ የተባለው ሊቀ መላእክ አዳኝ ከመይደርስበት የዓለም ዳርቻ ኳልታ ገደላፋፍ ወስዶ ቋጢ ላይ በሰንሰለት እንዲያስረውና እዚያም አሞራ ለዘላለም እንዲተገትገው ፈረዱበት። ፕሮሚቴስ ይህንን ፍርድ ከተቀበለ በኋላ ከታሰረበት ቦታ ሆኖ በመጨረሻ ትንቢታዊ ተስፋ ቃል እንዲህ ብሎ ተናግሮ ነበር። ረዳት የሌላቸውንና በገማሽ ጎን ወገኖች የሆኑትን የሰው ልጆች ለምን ረዳት ብዬ የመከራ ፍርድ ቢወሰንብኝም ከምንም አልቆጥረውም። ምናልባት ስጋዬ እንጂ መንፈሴ ከዚህ ስቃይ ነፃ ነው። የሰው ልጅ ዛሬ በሰጠውት ኢብራሂም ፋናና የውቀት ጮራ እየተመረ ራሱን ነፃ ካደረገ በኋላ እኔን ደግሞ ነገ ወይም አንድ ቀን ነፃ ያወጣኛል። የዛሬውን እናበቃው በሚዳስ ታሪክ ይሆናል። የነጉስ ሚዳስ ጸሎት ከዚያቸው መድብል ላይ ተወሰደ ነው። የነጉስ ሚዳስ ጸሎት በግሪኮች ዘንድ አንድ አፈ ታሪክ አለ። አንድ ሞልቶ የተረፈው ሚዳስ የተባለ የግሪክ ንጉስ ነበር። ንጉሱ ሁሌም አማልክትን ያማርር ነበር። ያለው ሀብት እንደማያረካውና በጁም ይነካው ነገር ሁሉ ወደ ወርቅነት እንዲቀየር የሚማጸን ነበር። ታዲያ ማልክቱ ጸሎቱን ሰምተው ያለውን አደረጉለት። ከቤቱ ጀምሮ በዙሪያው ያሉ ነገሮችን ሁሉ የነካ ወደ ወርቅነት ቀየራቸው።
نقوس ميداس دس سالو بدس تاتو تو باتكل تو سفرا يتن غراد ده يال گروم آزي اللات سگير داب بايال قد فولي عشتات گناسي نكات ورقونت جبت يوهم بلو مسالي بلا وده بيتو هيدا مقب قربولت يتراب خودو لماستاگس دابون مقرسي جمر بما عدولا يالو مقب هلو ورقونبت تناد ده مچه مني در رقال بلو بندیت والي تتاسيل وهاوم ورقونبت بمحال عند يلجو عبابي يبلا زلا ستت امت امبت كمك اسبت السوام ودور كنت تكيرج نقوس ميداس اججازنو تياك اينان سيچاللو يستا چونين هايل مانسو لين سيلام مارر جواتا فلگا عالما کالايو گزوا چنگنال تنکم بمكتلو فرنساي انگلیس هند چاينا جاپان رسن نيدالن اسكزياو سلام. تين استلين تاريكو چوندي تاگن ياچوا اچو كود دا چوا اچو لگو عدن يا لم تردو تلو داي زمد ما گاراتو ناترسو وده چانا لهم گرابلا چو ليلو يترکاو اچنم اندتا دامتو گابزال لو سلام.